100% ይሰራል። እኔ 100% ማይሰራ ነገር ይያል መጣ ምክንያቱም ይሄን ቪዲዮ ብቻ አይታችሁ እንድትጣፉ ሳይሆን ነገ ነገ ወዲያ በማመጣቸው አሪፍ አሪፍ ነገሮች ቋሚ ሆናችሁ እንድትከታተሉኝ ነው መፈልገው። እንግዲህ ውድ ተመልካቾች እንዴት እንደሆነ በራሴ ጥርስ ነው ማሳያችሁ። ራሴን ጥርስ እንዴት እንዳጸዳሁት ላሳያችሁ። ጽድት ነው ያለው። ይሄን አሁን አንዴ ሲደገም በጣም አሪፍ ነው የሚሆነው። እሺ የተወደዳችሁና የተከበራችሁ የብርሃን ኢንተርቴይንመንት ቤተሰቦች እነሆ ዛሬ እንግዲህ አኪም ቤት ሳትሄዱ ወጭ ሳታወጡ በቤታችሁ በተዘጋጀ ነገር ጥርሳችሁን እንዴት ነጭ ማድረግ እንደምትችሉ ምርጥ መላ ላሳያችሁ ነው ብቅ ያልኩት። በጣም አሪፍ ነው። እንግዲህ ሁላችንም እንደምናውቀው ዘመናዊም ከባህላዊ እየተሻሻለ እንዳደገ ሁላችንም እናቃለን። እንግዲህ ባህላዊ ደግሞ ምናልባት ሌሎች መድኃኒቶች መጠንን ካለማወቅ የሚመጣ ችግር ካልሆነ በስተቀር ናቹራል ስለሆነ ከዘመናዊው የተሻለ መፍትሄ ወይም የተሻለ ውጤት እንደሚያመጣ ሁላችንም እናቃለን። ናቹራል ነገር እንዴት እንደሚጠቅም እናቃለን። እንግዲህ ናቹራል በሆነ ነገር በቤታችን ባለ ነገር እንዴት ጥርሳችን ማንጣት እንደምንችል ነው ማሳያችሁ። በተለይ ሽታ ነገር የሚረብሻችሁ እንዲሁም ጥርሳችሁ አረንጓዴ ከሆነ የበለዘ ነገር ካለው ይሄን ነገር በሁለት ደቂቃ ውስጥ እንዴት ማንጣት እንደምትችሉ እንዴት ወይም ማስለቀቅ እንደምትችሉ በደንብ አድርጌ አሳያችኋለሁ። እስከ ፕሮግራሜ መጨረሻ ድረስ ከኔ ጋር ትሆኑ ዘንድ ያክብሮት ግብዣዬ ነው። እንግዲህ ውድ ተመልካቾቼ የመጀመሪያው በቤት ውስጥ የሚገኝ በጣም አሪፍ የሆነው ነገር ይሄ ነው። ዝንጅብል ነው። ዝንጅብል በጣም አሪፍ ነገር ነው። እንግዲህ ጥርሳችን ያሉ ነገሮችን በደንብ የማስለቀቅ አቅም አለው። አንዱ ይሄ ነው። እንግዲህ ይሄንን በደንብ አጥቤ ልጬ ፈጭቼ ነው እዚህ ጋር የምጨምረው። ይሄንን አሳያችኋለሁ። ይሄው እንግዲህ ፈጭቼ አምጥቻለሁ። ቪዲዮ እንዳይረዝም እንግዲህ እየቆረጥኩ ነው። ይሄን ነገር ስለጥ ስፈጭ ምናምን እየቆረጥኩ ቪዲዮን እየቆረጥኩ ያወጣው ነው እንትን ማድርገው። እንግዲህ ይሄን እንደዚህ አድርጌያለሁ። እዚህ ቀጥዬ ደግሞ ጨው ነው፣ ግማሽ ማንካ ጨው ነው ማረገው። ጨው ነው እንግዲህ ይሄው እንደምታዩት ሶልት። ይሄንን አገናኘዋለሁ። በደንብ አገናኘዋለሁ ይሄን በደንብ አድርጌ አገናኘዋለሁ። እዛ በመቀጠል ሎሚ ነው። ሎሚ ሁላችንም እንደምናውቀው ሎሚ አሲድነት አለው። ይሄ አሲድነት ደግሞ አሲዱ ደግሞ እንግዲህ ጥርሳችን ላይ የቻከውን ነገር ወይም አረንጓዴ የሆነውን ነገር በደንብ የማስለቀቅ አቅም አለው። ግማሽ ነው የሚበቃኝ። እንግዲህ ከሁለት እንትን አድርጌዋለሁ።
ይሄንን በደንብ አርግበታለሁ። ሎሚ እንግዲህ ሁላችንም እንደምናውቀው ያው በሽታ ተከላካይ ነው። ፍሬዋን አወጣለሁ። በጣም አሪፍ ነው። እንደምታዩት እንግዲህ በጣም አሪፍ ነው። ይሄው እሺ፣ ከዚህ በመቀጠል ያው በዘመናዊ ደረጃ የምንጠቀምበትን የጥርስ ሳሙና ነው የምንጨምርበት። ማንኛውም የጥርስ ሳሙና መጠቀም ትችላላችሁ። እኔ አሁን ሲግናል ነው የምጠቀመው። እኔ ያልካረኩት በቂ ነው። እንግዲህ ውድ ተመልካቾች ይሄ ነገር ብዙ ጊዜ ደጋግማችሁ መጠቀም አይኖርባችሁም። አንድ ቀን ተጠቀማችሁ እንዲያብል ከወር በኋላ ነው መጠቀም የሚኖርባችሁ፣ ወይ በሁለት ሳምንት ወይ በወር ነው መጠቀም የሚኖርባችሁ። አይደለም ይሄንን ኮልጌት ራሱ አንዳንዴ የተፈጥሮ ነገር ብትጠቀሙ አሪፍ ነው። የተፈጥሮ ነገር አንዳንዴ መጠቀም አሪፍ ነው። እንደ በደንብ አዋህደዋለሁ። ከዛ በኋላ እንትናችን እናርገን በዚህ እንትን እናደርጋለን። በዚህ አሁን በደንብ እንትን አድርገዋለሁ። እንግዲህ በባህላዊ በጣም በርካታ ጥርሳችን ልናነጻበት ወይም ልናጸዳበት የምንችላቸው በጣም ብዙ ተፈጥሯዊ እጽዋቶች አሉ ወይም ፍራፍሬዎች አሉ። እንግዲህ የዛሬውን እንደዚህ አድርገን በደንብ
ድዳችን ተጠንቀቀን ጥርሳችን ብቻና የበለዘውን ወይም አረንጓዴ የሆነውን በደንብ በማጥዳት በደንብ ማንጣት እንችላለን ወይም ነጭ እንዲሆን ማድረግ እንችላለን። ሌሎችን ደግሞ እንግዲህ ሌሎች እየቀሩትን ደግሞ በሌላ ሲስተምም ይቻላል። ምናልባት እነዚህን ካላገኛችሁ ወይም ሌላ ሌላዎችን ደግሞ በሌላ ፕሮግራም እየላችሁ እመጣለሁ። ይሄንን ሞክሩት 100% ይሰራል። እኔ 100% ማይሰራ ነገር ይጃል መጣም። ምክንያቱም ይሄን ቪዲዮ ብቻ አይታችሁ እንድትጣፉ ሳይሆን ነገ ወዲያ በማመጣቸው አሪፍ አሪፍ ነገሮች ቋሚ ሆናችሁ እንድትከታተሉኝ ነው መፈልገው። ቋሚ ቤተሰብ ነው መፈልገው። ስለዚህ ቋሚ ቤተሰብ ስትፈልጉ ደግሞ መታሳዩት እውነት የሆነ ነገር ነው። ሞክሩት ጥሩ መፍትሄ ታገኛላችሁ። በተለይ ለሚሸጥ ጥርስ አረንጓዴ ለሆነ ጥርስ በጣም አሪፍ ማጥጃ ነውና በቃ ተጠቀሙበት እላችኋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ሁሌም ከብርሃን ኢንተርቴንመንት ጋር ስለሆናችሁ ከልብ እያመሰገንኩ እዚህ ላይ እንሰናበታችሁ። ለብርሃኑ ይሁንኝ። መልካም ጊዜ ተመኘውላችሁ። ባይ።